አንድ ጎኔ እንዳለ አይሰራም፣ አልራመድም፣ አልናገርም፣ አይኔም አያይም፣ አፌ ሁሉ ተጣሞ ነበረ። ትሞታለች ተብሎ ተስፋ ተቆርጦ ነበረ። አትሞችም። በሶስት ወር ውስጥ ያንተ ነገር ስትበር ነው የማይቀር። I prayed over 13 years to find myself a husband. ለ15 ቀን ምናምን ራሴን አላውቅም። ትድናለች የሚል ተስፋ አልነበረ። እሱ አይነት ኬዝ ቢያንስ አት የገቡት ብዙ ሰዎች ሳይድን ሆኑ ሲሉ ሲወጡ ነበር። ከዛ ውስጥ እሷ ተሽላት ወዳ እሷ ብቻ ነች የተሻላት። The anointing of God is working here. Jesus Christ. ስሜ ምኞት ይባላል። የመጣሁት ደግሞ ከኦሮሚያ ክልል አናስ ወራ ነው። እዚህ ሲመጣ እኔ ራሴን አላቀም ነበረ። ለሰው የማይቻል ለእግዚአብሔር ይቻላል። እስቲ ይቻላል በሉ። እስ ሁሉ ሰው እጁን በግንባሩ ላይ ያድርጋውን። ማንኛውም የዲያብሎስ አሰራር ይፈረሰ ይሁን። ማይክ ስቶ በአምቡላንስ ኢመርጀንሲ የሆነ ሰው ይዘው መጥቷል። ወጥ በጸልይለት ብለው ጥያቄ አቅርቦ ነው አምቡላንሱ ደጅ ቆማ። መንገዱን መክፈት ይቻላል? ይቻላል። ሃሌሉያ። እስቲ ሃሌሉያ በሉ። ሪፈር ወዴት? ሃሌሉያ። ለ15 ቀን ምናምን ራሴን አላቅም። ጭንቅላቴ ውስጥ ደም ፈሷል ተብሎ አንድ ፓርቲ እንዳለ ፓራላይዝ ነበርኩኝ። የእግዚአብሔር ሰው ጸለየልኝ አትሞችም ብሎ ቃል አወጣብኝ። ለ15 ቀን ታመሽ ነበር። ሐኪሞች አረጋግጠው ነግረውሻል እንደዚህ አይነት ህመም እንዳለብሽ? አዎ። አንድ ግራ ጎኔ እንዳለ ፓራላይዝ ነበረ። ሪፈር ተጽፎ ነበረ፣ ወደ ሆስፒታል ተጻፈ። ቤተሰቦቼ ደግሞ እዚህ ጋብታ ካል ተጸለየላት አንሄድም አሉ። አንድ ነገር ልንገራችሁ፣ ዓለም አቅቷታል፣ ዓለም አልቆባታል። የመዳን ቀን ዛሬ ነው። ኢየሱስ ያድናል። መዳን በሌላ በማንም መዳን በማን በማንም አንድ አዳኝ አለ። ዓለም የተባለው አይሰራም፣ አልራመድም፣ አልናገርም፣ አይኔ ማያይም ነበረ። አፌ ሁሉ ተጣሞ ነበረ። ማለት እሷ ያው ወልዳ በሳምንቷ ነው ተያዘችው። ለራስ ክለሪቱ ወደ አራት ሰዓት አካባቢ ተያዘች። ከዛ ወደ አካባቢያችን ላይ ወደሚገኘው ሆስፒታል፣ እዛ ጉጂ ዞን አካባቢ ነው፣ እዛ ወደ አዶላ ሆስፒታል ገባን። እዛ ሁለት ቀን አደረች። ምንም መፍትሄ ላገኙላት አልተቻለም ዶክተሮቹ። ስለዚህ ሪፈር ወደዚህ ጻፉልን። ወደ ሪፈራል ዳይሬክት ወደዚህ ስንመጣ ማዘር የነበረች እና ልክ እዛ ነቢ ሱራ ፍርጋ ገብቶ ይጸልላት ተባለ። ወደዚህ ከነ አምቡላንሱ ሁለት መኪና፣ አንድ ሚኒባስ ሙሉ ቤተሰብ እና አንድ አምቡላንስ ሙሉ ወደዚህ ይገባል። ያው አትሞችን ይጸልላት በእቴ ላይ ያለ በሽታ አሁን የተቆረጠ ይሆን። አጣድፎ ሊገላት የወጣ የጨለማ አሰራር የተመጣ ይሆን። የክፉ አሰራር የተሰበረ ይሆን። ሬቱ በጌታ በኢየሱስ ስም ቃል ተናገርኩብሽ። የህይወትን ቃል ተናገርኩብሽ። እጆችሽ ይዤ
በኔ ላይ ያለውን መንፈስ የጤንነት መንፈስ በክርስቶስ የተሞላሁትን በኢየሱስም አሁን ባንቺ ላይ አስተላልፍ። አትሞችም፣ በህይወት ትኖሪያለሽ፣ የእግዚአብሔርን ማዳን ታያለሽ። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት ኃይል የተሰበረ ይሆን። ሲ ጉባኤው አትሞች የሚበላት አብ ወልድ መንፈስ ቅዱስ አንድ አምላክ ስም ስለለይ ታለች ተብሎ ተስፋ ተቆርጦ ነበር። ራሷን አጣቀም ምንም ማቀም መንቀሳቀስ ትል ማንዶ አንድ ጎና ሙሉ ደም ስርጭቱን አቆም ነበር። ከዛ በሷነት ኬዝ ያን ሰዓት የገቡት ብዙ ሰዎች ሳይደኑ ምን ስሉ ሲወጡ ነበር እዛ ሆስፒታል ውስጥ እኛ በገባንበት ክፍል ውስጥ። ከዛ ውስጥ እሷ ተሽላት ወዳው እሷ ብቻ ነች ተሻላት። ክብር ለኢየሱስ ይሁን። ቃል ያለ ሰው አይሞትም። ሳናክቻ በቃ መውጣት አለባት ዛሬ ነው ተአላሉ ወደ 12 ሰዓት አካባቢ ያን ጊዜ ማለት ነው ከዛሬ 15 ቀን በፊት ማለት ነው መውጣት አለባት ተባለ። እሺ በጣም ደስ አለን። እሷም ቶሎ መውጣት ለምን እንደ መውጣት አለባት የተባለችው ተሽሏታል በቃ ተባለች። እጅ እግሯ መንቀሳቀስ ጀመረ። ክብር ለኢየሱስ። እስቲ ከፍ ያለ ጭብጨባ እናለች አለጌታ። ባፍንጫ ነበር የምሰጣት ጁስ ምናምን አጥሚት ምናምን ባፍንጫ ነበር። ያ ሁሉ ወጥቶ በራሷ መጠቀም ጀመረች። እግሯ መቆም ጀመረ። እጇም መንቀሳቀስ ጀመረ። ተወጣ ተባለ። ከአራት ወር በኋላ ተመልሳችሁ ነው ተብለን ነበር። ከዛ በኋላ ደግሞ ልክ 15 ቀን እንደሆነ ደግሞ ደወሉና አይ በቃ ተመልሳችሁ ነው ሁሉ ነገ ቀጠሮ ነበር ይርቃል አገራችን ቀጠሮ አላችሁ ነገ ተመልሳችሁ ነው ስል አይ ሷድናለች። ስለዚህ እግዚአብሔርን ተአምርኛ እዛ ገብተን መመስከር አለብን። ክብር ለኢየሱስ ይሁን። መንቀሳቀስ ትችያለሽ አሁን ጤነነትሽ ሙሉ በሙሉ እርግጠኛ ነሽ? አዎ። እስቲ ተንቀሳቀሽ ነበር ደምባሳይ ትችያለሽ? ኢየሱስ ጌታ ከፍ ያለ ለታ ጨጨባ ለጌታ። እንደሰው ሐሳብ በጣም ትሞታል። ሁሉም ሰው ተስፋ ቆርጧል። ያከባባችን ሰው እንደጋጣሚ አሁን ስንመጣ ነው እዚህ ያገኘነው። ያ የቸርቻችን ሽማግሌ ክብር ለእግዚአብሔር ይሁን። አሜን። እኔ አሁን እነሱ ሲያወሩ በጣም ቀላል አድርጎ ነው ያወሩ አሉትና በወቅቱ በጣም ነበር የታመመችውና ትድናለች የሚል ተስፋ አልነበረም። ና ከመቼ ሞታ አስክሬኗ ሬሷ ይመጣል የሚል ነበር ሰው ሁሉ እየተበቀ ነበርውና ፈጽሞ መንቀሳቀስ አይችልም ነበር። አዶላ ሆስፒታል ከገባች በኋላ እዛም ለተወሰነ ቀን ካዩ በኋላ በየጊዜው እንትን እየጨመረ የመማ እየጨመረ መንቀሳቀስ አይችልም ነበር። ምግብ መውሰድ አትችልም ነበርና እየባሰባ ሲመጣ ነው ወደዚህ የተጻፈላትና ወደዚህ እንድትመጣ ተደረገው። እና እዚህ መጣው አምቡላንስ ውስጥ ገብቶ ከተጸለላት በኋላ ነው ነፍስ እየዘራች እየተሻላት የመጣችው። አሜን። ናኒ አንድ ቀን በተለይ ቤት ላያት ከዚህ ከተመለሰች በኋላ ሲሄድ በማግስቱ እኔ ተነስተ ቁጭ ብላ ስትንቀሳቀስ ሳይ ለኔ ራሱ ትልቅ እንትን ነው በጣም ነው ውስጥ በመገረም ተሞላሁት። ክብር ለኢየሱስ ይሁን። እኔ እዚህ ብቻ ሳይሆን ባለውበትም አካባቢ ብዙዎች አሁን ጌታን የማያውቁ ሰዎች አሉና ስለዚህ አገልግሎት ሁሉ ብዙዎች እንዲያው እንከታተሉ ነው የማደርገውና እንዱም ይሄ ቻናል ለሌላቸው ሁሉ ችሎታ ያላቸው ሰዎች እየወሰድኩ ይህን ቻናል እንዲያስከፍቱን እንዲከታተሉሉ እያደረግኩ ናለሁትና እግዚአብሔርን እጅግ አድርጌ ነው ስለዚህ አገልግሎት እግዚአብሔርን እጅግ አድርጌ ነው ማመሰግነው። በዚህ አገልግሎት ብዙ የብዙዎች ስርዓት እየተፈታ ነው። የብዙዎች ቀንበር እየተሰበረ ነው እና ብዙዎች ጌታን እያወቁት ነው እና እኔ እጅግ አድርጌ ነው ጌታን ማመሰግነው። እግዚአብሔር ይባርካችሁ ነው። እኔ ቃላት የለኝም እሱም ማመሰግንበት ገንዘብ አይደለም ያዳነኝ ይህ እግዚአብሔር ነው። ጉባኤ በሙሉ እግዚአብሔርን አመስግኑ። ክብር ለኢየሱስ። የሚተባበር ሰው ሁሉ ጌታን ያመስግን። ሌላ የሚለው ነገር የለም። ክብር ለኢየሱስ ይሁን። አሜን። ጌታ ስሙ ይባረክ። አሜን። ሌላ ምን ሰጠው ነገር የለም። ያው በእግዚአብሔር ሰው
በአገልጋያችን በነቢያችን ሱራፈል በኩል እግዚአብሔር ተናግሯት ነው ፈወሳት። እግዚአብሔር አብስቶ ጸጋውንም ይጨምርበት። አሜን። እግዚአብሔር ጸጋውን ያብዛለት ነው። አሜን። እንደዚህ አይነት ተአምራት ብዙ ሰዎች ጓደኞች ያሉ መጥቶ እኔ ጋር ሲያዩ ይሄ ነገር እውነት ነው እንደ ወይ ይዘን ተዳለ እስቲ አንድ ቀን እስቲ ሄዳለሁ አለኝ አንድ ጓደኛዬ። ትላንት እንደዚህ ቁጭ ብለን ስንከታተል ይሄ አዳኝ ጌታ ነው ሰው በዶክተሮች የማይቻል ነገር የሚችል አምላክ በስፔሻሊስቶች አቅቶት ተስፋ የቆረጡት እሱ ተስፋ የማይቆርጥ አምላክ ስለሆነ ወደዚህ ጌታ ነው ወደዚህ አዳኝ ነው ነው ከፍ ያለ ጭብጨባና ልልታ ለጌታ። ለእግዚአብሔርን አከብራለሁ። እግዚአብሔር ስሙ ይባረክ። እሷንም ያዳ ነው አሁንም እሱም ፓስተራችንም ደግሞ እግዚአብሔር ይባርክ ይላለሁ። እግዚአብሔር ይባርክ ጸጋውን ያብዛልን። በሕይወት ዘመን ሁሉ እግዚአብሔር አብሮነት ከአንተ ጋር ይሁን። አሜን። እስቲ ለጌታ ክብር ከፍ ያለ ጭብጨባ። ጌታ አብዝቶ ይባርካቸው። ተባረኩ። ዛሬ የጉብኝቴ ቀን የምታዩበት ቀን ነው የምጎበኝበት ቀን ነው። ታዲያ ለማታውቁት በጌታ የተወደደ ወንድም ነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ መጸለይ ስፈልግ ከከተማ እሸሽና አለችኝ ምን ይድባት ቦታ አለ ተዘብስበል የጸሎት ቦታ አለችኝ። የቦታው ስም ፓትሞስ ይባላል። አማርኛው ፍጥሞ ማለት ነው። ፍጥሞ ደሴት እና ታዲ ደግሞ የዛ ኮርዲኔተር ነው የዛ የጸሎት ግቢው። እንደገና ደግሞ መና የሚባል ሌላ ህፃናት ማሳደጊያ ድርጅት አለ ግቢው ውስጥ ኮርዲኔተር ነው። እዛ እሱ ጋር ሄዳለሁ አንዳንድ ጊዜ። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ በጣም የተወደደ ወንድም ነው። እሱ ሚለን ነገር እሱ ያለው ነገር ይናገራል። እግዚአብሔርን በጣም ላመሰግነው ፈልጋለሁ። እግዚአብሔር የተመሰገነ ይሁን። ዛሬ እኛ እዚህ ጓደኞቻችን አሉ። እዚህ ደግሞ ከእግዚአብሔር ከመልእክቱ በኋላ ደግሞ የተገኘች ደግሞ ውድ ባለቤት ያለች ለዚህ እግዚአብሔር እንድታመሰግኑልኝ እፈልጋለሁ። በመጀመሪያ ግን እግዚአብሔር በዚህ በ2008 ዓመተ ምህረት መስከረም 15 ላይ የእግዚአብሔር ስም ለጸሎት ለምሽክ በመጣበት ሰዓት በዛው እኛን ሊያገለግለኝ ሲያየኝ በጣም እኔም ደግሞ እሱን ሳየው በጣም ወደድኩኝና ወደ እሱ ውጭ መሄድ ጀመርኩ። ከዛ በኋላ ግን ማታ ጸልይ ስለው ሲጸልይ ብዙ ነገር እግዚአብሔር ተናገረን። ምክንያቱም ብዙ ነገሮች የተዘጉ በሮች ነበሩ የእግዚአብሔር ሰው እንደተናገረው። ከዛ ከተጸለየ በኋላ በዚህ በሶስት ወር ውስጥ ያንተ ነገር ስትበር ነው የማይህ አለኝ። ስትበር ስትወጣ ነው ማየው። ስለዚህ በዚህ በሶስት ወር ውስጥ ያንተ ነገር አልቋል አለ። ትክክል ነው። የእግዚአብሔር ሰው በሶስት ወር ውስጥ ባለቤቴን አገኘዋት። እግዚአብሔር የመረጠውን ሰው አይጥልም። ስለዚህ እግዚአብሔር ባለ ተስፋችን ነው። እግዚአብሔር ደግሞ ያስወርሰናል። ግን በዚህ አጋጣሚ አንድ ነገር እምለው ለሚያገለግሉን ሰዎች ለሚጸልዩልን ሰዎች ስንቶቻችን ለምንጸልይ አላውቅም፣ ግን ሸክም እንዲሰማን ፈልጋለሁ። ፊንላንድ ሀገር የወጣቶች መሪናት ክርስቲያን ወጣቶች መሪናት። Hi. I found a second home here in Ethiopia for me now. And I've been a believer since small child. My father is a pastor also in Finland. And I prayed over 13 years to find myself a husband and one of my friend 13 years ago told me from Habakkuk there is a message that if you wait it will come. And it took time and sometimes it took time, but when you pray and you wait for God, it will come to you. In Finland, I led young adults nights for every week.
And that's how I started to practice, like talking in front of people, but still I'm shy. But now I'm serving together with Tarese, and we are helping raise orphan children, and soon our own. But I want to say that I really enjoy Ethiopia, and I love to see how you worship God and how you really take God inside you, and you are not afraid to show it. You show it and you can see it in all of your places. So bless you all. እሷ ለ12 አመት ሙሉ ስጸልይ ቆይታለች እኔ ደግሞ ከሀገር በኢትዮጵያ ደግሞ ለ11 አመት ስጸልይ ቆይቻለሁ ነገር ግን የሆነው በዚህ አመት ነው ከምኑ ከቃሉ ከማን ከእግዚአብሔር ቃል በኋላ ነው የምንሰራው ሁለታችንም ወንዶገነት ኦርፋንጅ አለን እዛ ነው አሁን የምንሰራው እሷ ስለዚህ አሁን ደግሞ የራሳችንን እንጠብቃለን ከጌታ ደግሞ ጌታ የሚያገለግል እንዲሆን ነው የምንጸልየው እኔ አስናቀች ባላለሁኝ የወንዶገነት ልጅ ነኝ ታድሰ ያደገበት መስሪያ ቤት ሰራተኛ ነበርኩኝ እና ከቅዱሳን ጋር እንጸልይ ነበር ለትዳርም እንጸልይ ነበር እግዚአብሔር የማላቀውን ሰው ካገሩ ይዞ መጥቶ አየር መንገድ ላይ ሄጄ አስናቀች ፈልጋለሁ የሚል ሰው አምጥቶ እንደማገባና እግዚአብሔር ይሄን እንዲያርግል እንደሚያደርግልኝ እንደሚችል ለቅዱሳን ነገሬ የጸሎት ግሩፕ ነበር እንጸልይ ነበር ከአብሮን ከሚጸልዩ ሰዎች ንቀው የሚስቁ ነበር ግን እግዚአብሔር እሱ ሁሉን ይችላል ጌታ እንደጠበቁት እንደፈለኩት የማላቀውን ሰው አምጥቶ ነው ያገባሁት እንግዲህ ሳይመጣ በፊት ያው እግዚአብሔር እየተናገረኝ እንደዚህ አይነት ሰው ነው እንዴ ነው ብሎ ጌታ እየተናገረኝ እሱ በወደደው መንገድ በፈቀደው በራሱ መስመር አምጥቶ እሱን አግብቻለሁ እነዚህ ሁለት ጻናቶች አሉ My name is Niklas. I'm from Sweden and Asnakic is my wife. And some weeks ago I heard there was a service going on in Amarinya, and I approached the iPod, and there I saw the pastor, and from right on I knew that here is something special going on. Something really amazing is going on because God is here. The anointing of God is working here. And I know it will not stay here within these four walls. People will come in on that side. People will come in on that side. This wall will move backwards. And the gospel will go from this place all through Ethiopia. Amen. To Eritrea. Amen. To Sudan. Amen. To Kenya. Amen. To Somalia. Amen. To all the world. Amen. In the mighty name of Jesus. Amen. Amasaginado. Jesus yemesken. እግዚአብሔር ይመስገን አሜን አመስግናለሁ 2009 እዚህ ቤተክርስቲያን ውስጥ ከቁጥር በላይ የሆኑ ፈረንጆች ይታዩኛል ስለቆዳ ልዩነት ሳይሆን ያወራሁት ቅባቱ ድንበር አልፎ ይሄዳል አሜን